በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የዚህ ሰዓት ሰብአለን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ በሰይጣን እንዳንታለል የሚል ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ባለው ኃይለ ቃል ላይ እንነጋገራለን። ክፍሉን በጸሎት መንፈስ ሆነን እናነባዋለን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 5 ጀምሮ፣ ነገር ግን ማንም አሳዝኖ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዘነ አይደለም። እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና፣ እንደዚህ ያለው ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ እለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና በሁሉ የምትታዘዙ እንደሆናችሁ የእናንተን መፈተን አውቅ ዘንድ አሳቤ ነበር። እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እለዋለሁ። እኔም ይቅር ካልኩ ይቅር ያልሁትን ስለ እናንተ በክርስቶስ ፊት ይቅር ብየዋለሁ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድኤታችን፣ ክብራችን፣ ሞገሳችን፣ ምንጫችን፣ በረከታችን አንተ ስለሆንክም ከፍ ከፍ እናደርግሃለን። በሰጠህን ዘመን ሁሉ ስለተንከባከብከን እግሮቻችንን ከእንቅፋት ሰውነታችንን ከኃጢአት ሞት ዓይኖቻችንን ከእንባ ስለጋረድክ እግዚአብሔር ሆይ እናመሰግንሃለን። የማይገባንን ሕይወትና ክብር ስላደልከን እግዚአብሔር ሆይ እኛ ስናጠፋ አንተ እየካስክ፣ እኛ ስናጎድል አንተ እየሞላ፣ እኛ ስንጠፋ አንተ እየፈለክ፣ እኛ ስንተኛ አንተ እየቀሰቀስክ፣ እኛ ስንለግም አንተ እያተጋ ለዚህ ስላደረስከን ክብር ምስጋና እናቀርብልሃለን። ስራችንን ሁሉ የሰራህልን አምላክ እኛን ሰነፎቹን ሀኬተኞቹን ለራሳችንና ለፍላጎታችን ለጠላት ሐሳብም ደግሞ አሳልፈ ስላልሰጥህን ክብር ምስጋና ለአንተ እናቀርብልሃለን። ተወዳጅ እግዚአብሔር ሆይ ስለ ቸርነትህ አሁንም ባሪያዎችህን በመንፈሳዊ ጥበብና እውቀት በሰማያዊውም ጸዳል ደግሞ ዕለት ዕለት እንድታሳድገን አቤቱ እንጠይቀሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ልጆችህ አሸንፈን ድል ነስተን ደስ እንሰኝ ዘንድ ደስ የምናሰኝህ ዘንድ ማሸነፉን ድል መንሳቱን እባክህ አድለን። የተወደድክ ጌታ እግዚአብሔር ሆይ እኛን ለፍላጎታችን፣ እኛን ለምኞታችን፣ እኛን ለዓለሙ አስተሳሰብ፣ እኛን ለስጋ ትግላችን፣ እኛንም ደግሞ ለሰይጣን ወጥመድ አሳልፈህ እንዳትሰጠን እንዳትተወን አቤቱ እንማጸንሃለን። ጌታ ሆይ አንተ የነፍሳችን ገበሬ ነህና በነፍሳችን ማሳ ላይ የተዘራውን እንክርዳዱን፣ እሾሁን፣ አሜኬላውን ሁሉ ነቅለህ እንድትጥልልን የጠራን ያንተ ዘር እንድታደርገን፣ የጠራን ያንተ ማሳ እንድታደርገን፣ የጠራን ያንተ እርሻ እንድታደርገን አቤቱ እንጠይቀሃለን። ስለ ቸርነትህ የቃልህን ደጅ እንድትከፍትልን ምስጢርህንም እንድታበራልን ለመናገር ጥበቡን ለመስማት ማስተዋሉን ለመኖር አቅሙን እንድትሰጠን አቤቱ እንማጸንሃለን። በሚመጣው ቃልህ እኔ ባሪያህና እነዚህ ወገኖችህ ሁሉ በፍጹም ሰማያዊና ምድራዊ በረከት የተባረኩ ይሁኑ። ኑሯቸው፣ ጓዳቸው፣ ትዳራቸው፣ ራእያቸው፣ አገልግሎታቸው፣ የሰጠሃቸው ነገር ሁሉ የተባረከ ይሁን። አቤቱ ሆይ ለእኛ ያደረግከውን መልካም ነገር አጽናልን። ታይቶ የሚጠፋ ነግቶ የሚመሽ አይሆንብን። ጌታ እግዚአብሔር ሆይ ክፋታችን ያመጣብንን
ጭንቅና ጭጋግ፣ ጨለማና ግርዶሽ ሁሉ በቸርነትህ አንሳልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን በሰይጣን እንዳንታለል የሚል ነው። የሰው ልጅ ከነጻ ፈቃድ ጋር የተፈጠረ ትልቅ ፍጡር ነው። የሰው ልጅ ነጻ ፈቃዱን እግዚአብሔርም ሰይጣንም የማይጋፉት ትልቅ ፍጡር ነው። እግዚአብሔር አምላክ ለሰው ልጆች ነጻነት መስጠቱ አንደኛ የሰው ልጆችን ማክበሩ ነው። ሁለተኛ የሰው ልጆች ወደው እንጂ ተገደው ወደ እርሱ እንዲመጡ የማይፈልግ አምላክ መሆኑን የሚያሳይ ነው። ስለዚህ እግዚአብሔር የፈጠረው ዕቃን ሳይሆን ነጻ ፈቃድ ያለውን ክቡር የሰውን ልጅ ነው። ከነጻ ፈቃድ ጋር የተፈጠሩ ፍጥረታት ከፍጥረታት ሁሉ ላቅ ያሉ ናቸው። እነዚህ ግዕዛን ያላቸው ፍጥረታት ሰውና መላእክት ናቸው። እግዚአብሔር የሰውን ልጅ በመልኩ በአምሳሉ ፈጠረው ስንል በዚህ መልክና በዚህ አምሳል ውስጥ ታላቅ የሆነ ነጻ ፈቃድን እናገኛለን። ሰይጣን ራሱን በአታላይነት የሚያዘጋጀው ራሱን በሸንጋይነት የሚሞርደው ለምንድን ነው ካልን የሰው ልጆች ነጻ ፈቃድ ስላላቸው ያንንም መጋፋት ስለማይችል ነው። ልብ አድርጉ፣ የምድር ገዢ የሰው ልጅ ነው። የሰው ልጅ ግን ነጻ ፈቃዱን በሰይጣን ማታለል ምክንያት አሳልፎ በመስጠቱ ሰይጣን የምድር ገዢ ተብሏል። ጌታችን ኢየሱስ ክርስቶስ ደግሞ ስልጣን በሰማይና በምድር ተሰጠኝ በማለት የሰው ልጆች በምድር ብቻ ሳይሆን በሰማይም እንደገነኑ ወይም ደግሞ የሰው ሥጋ በመንበረ ሥላሴ እንደተቀመጠ ግዛት እንደተመለሰ ክርስቶስ ደመላሽ ካሳ ከፋይ፣ ክርስቶስ ጠላትን ተበቃይ፣ ክርስቶስ የሰውን ልጅ የጣለውን የሚጥል የእባቡን ራስ የሚቀጠቅጥ መሆኑን በትንሣኤው ጉልበት አሳይቶናል። ስለዚህ ሰይጣንን ወደ ኑሯችን፣ ወደ ሕይወታችን፣ ወደ ምድራችን ነጻ ፈቃዳችንን አሳልፈን በመስጠት የምንጋብዘው እኛ ነን። ሰይጣንን በሚመለከት ብዙ ጊዜ ብዙዎቻችን ፍርሃቶች አሉብን። እንደውም እግዚአብሔርን ከምንፈራው ይልቅ ሰይጣንንና ተከታዮቹን እገሌ ጠንቋይ ነው፣ እገሌ ተብታቢ ነው፣ እገሌ አስማተኛ ነው፣ እገሌ መድኃኒት ቀማሚ ነው፣ እገሌ ስርማሽ ነው፣ እገሌ ቅጠል በጣሽ ነው እያልን እንፈራለን። ቅዱሳን መላእክትን ለማክበር እንኳ የሚቸገሩ ሰዎች ቅዱሳንን ለማክበር የሚቸገሩ ሰዎች ሰይጣንን በሚመለከት ግን ሳይጠሩት አይውሉም። ቀኑን በሙሉ እሱን ሲያወግዙ፣ ቀኑን በሙሉ የሰይጣንን ዝርዝሮች ዝርዝር ስሞች እየጠሩ ሲያወግዙ፣ ይውደም ሲሉ ሲፎክሩ ነው የሚውሉት። ነገር ግን ሰይጣን እንኳን ዛሬ ሰይጣን ሆኖ ሰይጣን እንኳን ዛሬ ወድቆ ይቅርና ቀድሞ መልአክ እያለም ኃይሉ ውስን ነው። ሰይጣን ኃይሉ ውስን ነው። ሰይጣን የሰውን ነጻ ፈቃድ የመጋፋት አቅም የለውም። ስለዚህ ሰይጣን ሁል ጊዜ የሚመጣው በምንድን ነው ካልን በማታለል ነው። መንፈሳዊ ጥበብ የሚያስፈልገን ይህንን የሰይጣንን ማታለል እንድናውቅና እንድንጠነቀቅ ነው። የሰይጣንን ማታለል በስጋዊ አእምሮ፣ በስጋዊ እውቀት ልንረዳው አንችልም። የመንፈስ ነገር በመንፈስ የሚታወቅ ነው። ስለዚህ የጠላትን ነገር፣ የሰይጣንን ነገር በመንፈሳዊ መነጽር፣ በመንፈሳዊ ማስተዋል፣ በመንፈሳዊ ጥበብ የምንመለከተው ነው። ሰይጣን አታላይ ነው።
ሰይጣን አታላይ ነው ስንል በብዙ መንገዶች ሰዎችን እያታለለ ጥሏቸዋል። ከአገልግሎት መስመር አስወጥቷቸዋል። የሞቀ ኑሯቸውን አፍርሶታል። ህብረታቸውን ሁሉ ንዶታል። ከሙቀት ውስጥ ወጥተው ብቻቸውን እንዲቀመጡ አድርጓል። ሰይጣን አታላይ ነው። መንፈሳዊ ጥበብ ዕለት ዕለት የሚያስፈልገን፣ የእግዚአብሔር ቃል ዕለት ዕለት የሚያስፈልገን። ዕለት ዕለት የማታለል ፈተናዎች ስላሉብን፣ ዕለት ዕለት ሰይጣናዊ ውጊያ ስላለብን ነው። ስለዚህ በየዕለቱ ተዋጊ ካለብን በየዕለቱ ቃሉን መታጠቅ ያስፈልገናል። የእግዚአብሔር ቃል ሰይጣንን የምናሸንፍበት ዋነኛ መሳሪያችን ወይም ብቸኛ መሳሪያችን ነው። የእግዚአብሔርን ቃል በማንበብ ሰይጣንን እናሸንፋለን። የእግዚአብሔርን ቃል በማጥናት፣ በማሰላሰል፣ በመኖር ሰይጣንን እናሸንፋለን። የእግዚአብሔርን ቃል በመመስከርም ሰይጣን እናሸንፋለን። ምክንያቱም የዲያብሎስን ሐሳብ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። የዲያብሎስ ሐሳብ ምንድን ነው ስንል ሰዎችን በውሸት እውቀት ማሰር ነው። የዲያብሎስ ሐሳብ ምንድን ነው ስንል ሰዎችን በጨለማ አስተሳሰብ ውስጥ ማስቀመጥ ነው። እውቀትን ስናበራ፣ ድህነትን ስንሰብክ፣ የምስራቹን ስናደርስ ይሄ የዲያብሎስን ሥራ አፈራረስን ማለት ነው። ልብ አድርጉ። እግዚአብሔር እውነት ስለሆነ በብርሃን የሚመለክ አምላክ ነው። ሰይጣን ደግሞ ጨለማ ስለሆነ በመጋረጃ የሚመለክ አምላክ በመጋረጃ የሚመለክ ክፉ ፍጡር ነው። ስለዚህ ሰይጣን ሐሰተኛ በመሆኑ ሁልጊዜ መጋረጃ ይፈልጋል። ሰዎች ካላወራቸው በስተቀረ፣ ሰዎች ካላጨለመባቸው በስተቀረ ሰይጣንን ሊያመልኩት አይችሉም። እግዚአብሔር ደግሞ ለሰዎች ካላበራላቸው በቀር ሊያመልኩት አይችሉም። ስለዚህ እግዚአብሔር በመገለጥ ሲከብር፣ ሰይጣን ደግሞ በመጋረድ ክብርን ይፈልጋል። አዎ በሰይጣን እንዳንታለል ሐዋርያው ይነግረናል። በሰይጣን ማታለል ውስጥ የገቡ ብዙ ሰዎች አሉ። በሰይጣን ማታለል ውስጥ የገቡ ብዙ ሰዎች አሉ። በሰይጣን ማታለል ውስጥ ሆነው አንዳንድ ሰዎች ትዳራቸውን ሲገፉ ይታያሉ። ወደ መንፈሳዊ ሕይወት ከመጡ በኋላ ከንቱ ነው የሚል አስተሳሰብ ውስጥ ይገባሉ። ልክ ነው። ከእግዚአብሔር ውጭ ያለ ነገር ሁሉ ከንቱ ነው። በዚህ ዓለም ላይ ብዙ ከንቱ ነገሮች አሉ። መኖር ግን የእግዚአብሔር እቅድ በመሆኑ ከንቱ አይደለም። ከንቱ የሚሰኘው መኖራችን ሳይሆን አኗኗራችን ነው። ከንቱ የሚሰኘው መኖራችን ሳይሆን ኑሯችንን የመሰረትንበት ነገር ነው። ወደ መንፈሳዊ ሕይወት በጣም እየጠለቁ ሲመጡ አንዳንድ እህቶች ትዳሬ ምን ይሰራልኛል ወደ ማለት ይገባሉ። ይሄ ሰይጣን ማታለል ነው። ስለዚህም ጥሩ የሆነውን ባላቸውን በመንፈሳዊ ሕይወታቸው የማይቃወማቸውን ሰው ያንን ሰው መግፋትና ሌጣ ሆነው እግዚአብሔርን ለማምለክ ሌጣ ሆነው እግዚአብሔርን ለመከተል ይሻሉ። ይሄ ግን የሰይጣን ማታለል ነው። ምክንያቱም እግዚአብሔርን በዚህ መንገድ ማምለክ ከፈለጉ መፋታትን እጠላለሁ ያለው እግዚአብሔርን ደግሞ ኅብረትን በማጽናት እንደሚያመልኩት ማሰብ አለባቸው። እንደዚሁም ወደ መንፈሳዊ ሕይወት በጣም እንደጠለቁ ሲሰማቸው ሚስታቸውን የማይፈልጉ ለመሸኘትም የሚነሱ ከትዳር በኋላ ምናኔ የሚያምራቸው ሰዎች አሉ። ይሄ የሰይጣን ማታለል ነው። ሰይጣን የሚያታልለን ሁል ጊዜም መልካም በሚመስሉ ነገሮች ነው። ልብ አድርጉ። ማንኛውም ሐሰት ጥቂት እውነት አለው። ደረቅ ሐሰት ተቀባይነት ስለሌለው ሰይጣን ሐሰቱን ከጥቂት እውነት ጋር ይቀላቅለዋል። የተቀላቀለ እውነት ቁጥሩ ከሐሰት ነው። ስለዚህ ሰይጣን ከደረቅ ውሸት ይልቅ ሐሳቡን የሚያስፈጽምለት የተቀላቀለ እውነት መሆኑን ይረዳል። ይሄ ብቻ አይደለም። ራስን በመጣል መንፈሳዊ የሆኑ የሚመስላቸው ሰዎች አሉ። በመቆሸሽ ንጽህና ባለመጠበቅ የገዙትን ልብስና ያላቸውን ልብስ አውጥተው ባለመልበስ፣ በመጎሳቆል ፊትን ጭፍግግ በማድረግ በመክሳት በመጉበጥ እግዚአብሔርን የሚያከብሩ የሚመስላቸው ሰዎች አሉ።
እግዚአብሔርን ግን ንጽህናን በመተው አናከብረውም። እንደውም እናሳዝነዋለን እናሳዝነዋለን። የብሉይ ኪዳን መጻሕፍትን ስንመለከት እስራኤላውያን ቤታቸውን ደጃቸውን እንዲያጸዱ ማስጠንቀቂያ ተሰጥቷቸዋል። እስራኤላውያን ተላላፊ በሽታ ካላቸው ስለ ሌላው ጤንነት እንዲያስቡና ራሳቸውን እንዲያገሉ እስኪድኑ ድረስ ራሳቸውን አግልለው በር ቆልፈው እንዲቀመጡ ወይም ደግሞ ከማህበረሰቡ ተለይተው እንዲኖሩ ትእዛዝ ተሰጥቷቸዋል። ስለዚህ እግዚአብሔርን ስናመልክ ኃላፊነት ይሰማናል። እግዚአብሔርን ስናመልክ ንጽህናችንን እንጠብቃለን። ንጽህናን መጠበቅ ለራስ ብቻ አይደለም፣ አጠገባችን ለሚቀመጡ ሰዎች፣ አብረውን ለሚኖሩ ሰዎች ምቾት መስጠት ነው። ራስን በመጣል መንፈሳዊነት የለም። የእግዚአብሔር ቃል የሚለን ራሳችሁን ካዱ እንጂ ራሳችሁን ጣሉ አይደለም። ራስን በመካድና ራስን በመጣል ውስጥ ሰፊ ልዩነት አለ። እንደውም እግዚአብሔር አምላክ እኛን ወደዚህ ሕይወት፣ ወደዚህ አገልግሎት፣ ወደዚህ ጥሪ ለማምጣት ብዙ ዘመን ደክሟል። ብዙ ዘመን ደክሞ ነው እሺ ያል ነው። ስለዚህም እኛ ኖረን እግዚአብሔርን ብናገለግለው ይሻላል። ምክንያቱም እኛ ያለ ጊዜው ዘመናችን ከተቆረጠ እግዚአብሔር ልክ እንደዚሁ 20ና 30 ዓመት አንድን ሰው እሺ ለማሰኘት ይደክማል። ስለዚህ እግዚአብሔር ሌላውን እሺ ለማሰኘት እንዳይደክምብን ራሳችንን መጠበቅ አለብን። ጤንነታችንን መጠበቅ አለብን። ደግሞ ንጽህና ነጻነት ነው። እግዚአብሔር ውሃን አብዝቶ የፈጠረው ንጹህ እንድንሆን ነው። ራስን መጣል መቆሸሽ መንፈሳዊነት አይደለም፣ ስንፍና ነው። ስለዚህም ራሳችንን በመጠበቅ ጭምር አርአያ ልንሆን ይገባናል። ራሳችንን በመንከባከብ ንጽህናችንን በመጠበቅ የቤታችንን፣ የግላችንን፣ የልጆቻችንን፣ የትዳራችንን ንጽህና ጭምር በመጠበቅ አርአያ መሆን ይገባናል። ምክንያቱም ቤተ መቅደስ ብሎ ቆሻሻ የለም። እኛ የእግዚአብሔር ቤተ መቅደሶች ነን። እኛ የእግዚአብሔር ቤተ መቅደሶች ነን። አባ ወልደ ትንሣኤ የሚባሉ ትልቅ አጥማቂ ትልቅ አባት ነበሩ። እኛ አባት ኋላ ጳጳስ ሆነው ነው የሞቱት። አቡነ ዲዮስቆሮስ ሲባሉ ነበረ። ታዲያ ትልቅ አባት ናቸው ሲባል አንዲት እህት ካላየኋቸው እያለች ታስጨንቅ ነበረ። በዚህ ጊዜ ወዳጆቿ ይዘዋት ወደ እኛ አባት ጋር ወሰዷት። ስትገባ ግቢው ያማረ ነው፣ የፍራፍሬው ሽታ ሁሉ የሚመስጥ ነው። እቤታቸውም ስትገባ እቤታቸው በጣም ንጹህ ነው። እሳቸውም በጣም ገዘፍ ያሉ ናቸው፣ ቀይ ናቸው፣ ንጽህናቸውን የጠበቁ ናቸው። መጥተው ቁጭ ብለው ሲያጫውቱ አባ ወልደ ትንሣኤ አይመጡም ያለች፣ እንዴ አባ ወልደ ትንሣኤ እኮ እሳቸው ናቸው አሏት። እሳቸውም አባ ወልደ ትንሣኤ ሊሆኑ አይችሉም አለች። በዚህ ጊዜ ገባቸው። ልጄ አሏት፣ ካልገሙ ጽድቅ የለም ያለሽ ማን ነው አሏት ይባላል። አዎ ካልቆሸሹ ጽድቅ ያለ የማይመስላቸው ብዙ ሰነፎች አሉ። ነገር ግን እነኚህ ሰዎች በእግዚአብሔር ዘንድ ተቀባይነት የላቸውም። ይህ ሰይጣን ማታለል ነው ወገኖች፣ የሰይጣን ማታለል ነው። ዝርክርክነት የሰይጣን ማታለል ነው። ከንቱ ነው እያሉ ራስን ሌሎች ላይ መጣል፣ ይህ የሰይጣን ማታለል ነው። ይህ ብቻ አይደለም፣ ትምህርትን በቃኝ እንዲሉ የሚያደርጋቸው ሰዎች አሉ። እስከ ዛሬ ድረስ የእግዚአብሔርን ቃል ተምሬያለሁ፣ አሁን ደግሞ የእግዚአብሔርን ቃል መኖር ነው ያለብኝ ይላሉ። ይሄ የሰይጣን ማታለል ነው። ምክንያቱም የእግዚአብሔር ቃል ኮርስ አይደለም፣ አያልቅም። ስልጠና አይደለም፣ አያልቅም። የዲግሪና የማስተርስ ፕሮግራም አይደለም፣ አያልቅም። ዘመናችንን በሙሉ ደቀ መዛሙርት ነን። ጌታ አስተምሯቸው ደቀ መዛሙርት አድርጓቸው አለ እንጂ ሊቃውንት መምህራን አድርጓቸው አላለም። ይሄ ማለት ምን ማለት ነው? ክርስትና ምረቃ የሌለበት ትምህርት ቤት ነው ማለት ነው። አንዳንድ ሰዎች ግን በሰይጣን መታለል ውስጥ ይገቡና አሁን ተምሬያለሁ ከዚህ በኋላ መኖር ነው ብለው ከእግዚአብሔር ቃል ይርቃሉ። ልብ አድርጉ። አንድ አባት ምን ብሏል? ትምህርትን በቃኝ የሚል መንፈስ አደገኛ መንፈስ ነው ብሏል። ስለዚህ ሰዎች አደገኛ መንፈስ እንደተቆጣጠራቸው የምንረዳው ትምህርትን በቃኝ ሲሉ ነው። የእግዚአብሔርን ቃል መማር በቃኝ ሲሉ ነው። ይህ ብቻ አይደለም፣ መሪዎችን
መንፈሳውያን አባቶችን መናቅ የሰይጣን ማታለል ነው። በእርግጥ የእግዚአብሔር አገልጋዮች አርአያ ሊሆኑ ይገባል። የሚሰብኩትን መኖር ይገባቸዋል። የእኛ ግን ግንኙነታችን ከአገልግሎታቸው ጋር እንጂ ከኑሯቸው ጋር አይደለም። ይህን ሁልጊዜ መገንዘብ ያስፈልገናል። ግንኙነታችን ከአገልግሎታቸው ጋር እንጂ ከኑሯቸው ጋር አይደለም። አንድ ነገር አስተውሉ። ቄሱ ማድረግ የሚገባውን ረስቷል። እኛ ቄሱ ማድረግ ያለበትን ነገር ካስታወስንና ካወቅን ከቄሱ የበለጠ እውቀት አለን ማለት ነው። ስለዚህ እግዚአብሔር የበለጠ የሚጠይቀው ከቄሱ ይልቅ ከአገልጋዩ ይልቅ እኛን ነው ማለት ነው። መሪዎችን መናቅ የሰይጣን ማታለል ነው። ምክንያቱም ክብር በሌለበት ነገር ውስጥ ብዙ ውድቀቶች አሉ። መደማመጥ በሌለበት ነገር ውስጥ ብዙ መድፋፋቶች አሉ። ስለዚህ ሰይጣን ንቀትን በቤተ ክርስቲያን ይዘራል። ይሄ ብቻ አይደለም፣ ወንድሞችን መግፋት ይሄም የሰይጣን ማታለል ነው። እዚህ ጋር ያሉትን ወንድሞችን ለማትረፍ ተብሎ እዚህ ጋር ያሉትን ወንድሞችን ማጥፋት አስፈላጊ አይደለም። ዓለም ሰላምን የምታመጣበት መንገድ ይኸው ነው። ዓለም ሰላም የምትለው ነገር እዚህ ጋር አንዱን ሰላም ለአንዱ ሰላም ለመስጠት እዚህ ጋር ያለውን ሰው እየመግደል ነው። የዓለም ሰላም አንዱን ለማኖር አንዱን ማጥፋት ነው። በመንፈሳዊ ሕይወት ግን ወንድሞችን በመግፋት ወንድሞችን ለማትረፍ የምንፈልግ ከሆነ ትልቅ ስህተት ነው። በቤተ ክርስቲያን ማውገዝ የመጨረሻው መፍትሄ እንጂ የመጀመሪያው መፍትሄ አይደለም። ይልቁንም በዚህ ዘመን ላይ ውግዘት በፖስታ ነው እየተላከ ያለው። ይሄ የአባቶች መንገድ አይደለም። ይሄ የመጽሐፍ መንገድ አይደለም። ክርስቶስ አንዱን የጠፋውን ለማዳን ከሰማይ ወደ ምድር ወረደ እያልን እየሰበክን አንድ የጠፋን ሰው ጠርተን ለመምከር እንኳ ፈቃደኛ ካልሆንን ውግዘት በጉቦ ሆነ ማለት ነው። ውግዘት በቂም በቀል ሆነ ማለት ነው። ያውም ደግሞ የማናቀውን ሰው። ሰው ነህ ተብሎ አይወገዝም። ነኝ ሲል ነው የሚወገዘው። ዛሬ ግን ክሱም ከኛ ነው፣ ፍርዱም ከኛ ነው። ይሄ በእውነት በጣም የሚያሳዝን ነው። ወንድሞችን መግፋት፣ እህቶችን መግፋት በሰይጣን መታለል ነው። በሰይጣን መታለል ነው። ዛሬ ብዙዎች ከቤተ ክርስቲያን እየወጡ ነው ያሉት። አብዛኛው የአያያዝ ችግር ነው። አላስተማርንም፣ አላስተማርንም። አትቀላውጡ ነው የምንለው። ልጇን እንዳይቀላውጥ የምትፈልግ እናት ልጇን ማጥገብ ነው መፍትሄው። ወንድሞችን መግፋት እንደ ጽድቅ እየታየ ነው ያለው። አንዳንድ ሰዎች ራሳቸውን ሲያታልሉ ምን ይላሉ? ከሳር ክዳን ቤት ውስጥ አንድ ቢመዘዝ አያፈስም፣ ስለዚህ አንድ ሰው ቢጠፋ ያን ያህል አይደለም ይላሉ። ነገር ግን ሚሊዮን ከአስር ሚሊዮን ከሀያ ሚሊዮን ሰው በላይ ሄዶብናል። ይሄ አንድ ሰበዝ ነው? ይሄ አንድ ሳር ነው? በእውነት ማሰብ ይገባናል። ክርስቲያን ደግሞ እንደ ጌታው ስለ አንድ ነፍስ የሚገደው ነው። 99 ነገደ መላእክት ያልበደሉ ሳሉ አንዱን የበደለ ፍለጋ ጌታ ወደ ዓለም መጥቷል። ይህንን የጌታን ተልእኮ፣ የጌታን ድካም፣ የጌታን የመስቀል መከራ፣ የጌታን የስጋዌውን ጉዞ ካሰብን እንደዚህ ለማለትም ለማድረግም አንደፍርም። ይሄ ሰይጣን በእውነት ማታለል ነው። እኔም እኮ ጸጋ አለኝ ብሎ በሌላው ላይ መነሳሳት፣ ሌላውን ካላጠፋው ማለት እኔ ብቻ በመድረኩ ልንጎ ማለልበት ማለት ይህም የሰይጣን ማታለል ነው። ልብ አድርጉ። እኔ ጋ ያለው ጸጋ የመንፈስ ቅዱስ ከሆነ፣ እዛኛው ሰውዬ ጋ ያለው ጸጋ የመንፈስ ቅዱስ ከሆነ መንፈስ ቅዱስ ያከባብራል። መንፈስ ቅዱስ እንድንቀባበል ያደርጋል። መንፈስ ቅዱስ በየተራ እንድናገለግል ያደርጋል። ከአንዱ መንፈስ ጠጥተን የተለያየ ምንጭ ልናወጣ፣ የተለያየ ፈሳሽ ልናወጣ አንችልም። እኔም ጸጋ አለኝ በማለት ያኛውን ሰው በማጥፋት ያኛውን ሰው በማስወገድ የተንሰራፉ ገንዘብ የሰበሰቡ ምድሪቱን የሞሉ ዜናውን ሁሉ የተቆጣጠሩ ሰዎች አሉ። ይሄ ሰይጣን ማታለል ነው።
ይህ ብቻ አይደለም፣ በሙገሳ ሰይጣን የሚያታልላቸው ሰዎች አሉ። አንዳንድ ሰዎች እንደውም ደፍረው ይናገራሉ። ደፍረው እያስቀረጹ ሁሉ ይለቃሉ። አጋንንት ስለ እነሱ ሲናገር አንተ ባለህበት እኮ መኖር አቃተኝ ሲሉ፣ አዎ እኔ ባለሁበት መኖር አቃተ አይደለ እያሉ እያስደጋገሙ በአጋንንት ምስክርነት ሰዎችን ለመሳብ ትልቅ ነኝ ለማለት ይሞክራሉ። ሰይጣን ግን በኋላ ሐሰት የሐሰት አባት ነው። ከሰይጣን እውነት አይጠበቅም። የሰባኪ ዛሬ ደክሞ ነው ወይ? እግዚአብሔር መልእክተኛ አጥቶ ነው ወይ? በሰይጣን እየተሰበክን ያለ ነው። በእውነት በጣም የሚያሳዝን ነገር ነው። ጌታ እንኳን እውነት ሲናገር ሰይጣንን ከልቡ ስላልተናገረ ገስጾታል። የልዑል እግዚአብሔር ልጅ ቅዱሱ ልዑሉ ኢየሱስ ክርስቶስ እያለ ጌታን ሲያወድ ሲጠራው፣ ጌታ ግን እሺ በልቀጥል ንገራቸው ለፈሪሳውያን፣ ንገራቸው ለአይሁዳውያን፣ ንገራቸው ለሚጠሉኝ አላለም። ሰይጣን እንኳ እንዲመስክሮልኝ አላለም። ልብ አድርጉ፣ ሰይጣን ከሐሰተኛ ልቡ ያወጣው እውነተኛ ምስክርነት ነው። ዓላማው ምንጩ ግን ሌላ ነው። ስለዚህ ሰይጣንን እግዚአብሔር ይገስጽ ማለት አለብን እንጂ እውነት እንኳ ቢናገር ልንቀበለው አይገባንም። ለምን? እውነት ባህሪው ነው። እውነት ባህሪው አይደለም። ሐሰት ባህሪው ነው። ሐሰት ጠባዩ ነው። የሐሰት ፈብራኪው እሱ ሰይጣን ነው። ስለዚህ ከሰይጣን እውነተኛ ምስክርነት አይጠበቅም። ሐዋርያው አሁንም በሰይጣን እንዳንታለል በማለት የቆሮንቶስ ክርስቲያኖችን መከራቸው። እነኚህ የቆሮንቶስ ክርስቲያኖችን ለምንድን ነው እንዲህ ሊመክራቸው ይበቃው? ሐዋርያው ስህተት የተገኘበት አንድ ወንድምን እንዲቀጣ የወንድሞችን ፍቅር በማጣት እንዲቀጣ፣ የአባቶችን ጉብኝት በማጣት እንዲቀጣ፣ የቤተ ክርስቲያን ምስጢራትን በመነፈግ በመከልከል እንዲቀጣ፣ ከማኅበረ ምእመናን ተለይቶ በመንፈሳዊ ብርድ እንዲቀጣ፣ ለጊዜው እንዲገለል አድርጎ ነበረ። አባት ነውና ተቆጣ። ቁጣው ሲበርድ ደግሞ መልሶ ራራ። እነኚህ የቆሮንቶስ ክርስቲያኖች ግን ቀድሞውንም ተመለስ አላሉትም። በስህተቱ ጎበዝ እያሉት፣ በስህተቱ ዝም ብለውት፣ በስህተቱ ተባብረውት አብረውት ኖረው ነበረ። ሐዋርያው መልእክት ጽፎ ሲለየው ግን ሁሉም ያን ሰው ላይ ተረባረቡበት። የሐዋርያው ዓላማው ያ ሰው በቅጣቱ ተሰምቶት ንስሐ እንዲገባ፣ እንዲጸጸት፣ ከክፉ ሥራው እንዲመለስ ነው። ያ ሰው ተጸጸተ፣ ንስሐ ገባ። ሁሉ ሰው አገለለው፣ ብቻውን ተቀጣ፣ መንፈሳዊ ፍቅር በማጣት ተጎዳ፣ አለቀሰ፣ አዘነ። ሐዋርያው አሁን ይህንን ሰው መልሱት፣ ተቀበሉት አለ። ነገር ግን እነኚህ የቆሮንቶስ ክርስቲያኖች ይህንን ሰው ይቅር ለማለት ፈቃደኛ አልሆኑ። ይሄ ሰው እኮ የበደለው እግዚአብሔርን ነው። ይሄ ሰው የበደለው ወንጌልን ነው። ይሄ ሰው የበደለው ራሱን ነው። ነገር ግን ከሰውየው በላይ ከእግዚአብሔር በላይ እነርሱ የተሰማቸው መሰሉ። ሰይጣን አስመሳይ ሲያደርገን እንደዚህ ነው። ከሰውየው በላይ እንዲሰማን፣ ከእግዚአብሔር በላይ እንዲሰማን ያደርገናል። አንዳንድ ጊዜ ሰይጣን በአስመሳይነት በፍቅር በሚመስል ሳይቀር ይቆጣጠረናል። ለልጆቻችን ከእኛ በላይ እኮ እግዚአብሔር አላቸው። ለምንወዳቸው ሰዎች እኮ ከእኛ ይልቅ እግዚአብሔር ይወዳቸዋል። ክርስቶስ እኮ ሙቶላቸዋል። ለነኚህ ወዳጆቻችን እስከ ዛሬ አልሞትንላቸውም። እሞታለሁ ብለንም አልተግደረደርንላቸውም። ነገር ግን ከጌታ በላይ እንደምንወዳቸው ሆነን መጨነቅ በሰይጣን መታለል ነው፣ ወይም ማስመሰልን ሰይጣንን በአካል ማምጣት ነው። እነኚህ የቆሮንቶስ ሰዎች ብስጭት ውስጥ ገቡ። የእግዚአብሔርን ቤተ ክርስቲያን እኮን ያሰደበው፣ ክርስትናን ያሰደበው፣ ወንጌልን ያሰደበው፣ ምስክርነትን ያበላሸው፣ እሱንማ ይቅር አንልም ማለት ጀመሩ። ይህንን የሚሉት ለእግዚአብሔር ቀንተው አልነበረም። ይህንን የሚሉት በመንፈስ ቅዱስ ተነድተው አልነበረም። በሰይጣን ማታለሉ ውስጥ ወድቀው ነው። ምክንያቱም የሚቀጣ እግዚአብሔር እንደገና ንስሐን የሚቀበል እግዚአብሔር ነው። የሚቀጣ እግዚአብሔር መመለስን የሚያከብር እግዚአብሔር ነው። ስለዚህ ሐዋርያው እንዳትታለሉ
በሰይጣን ማታለል ውስጥ እንዳትወድቁ እግዚአብሔር ይቅር ያለውን እናንተ ይቅር አንልም ለማለት መብቱ ስልጣናችሁ ምንድን ነው? ሰውየው ከእግዚአብሔር ጋር ጨርሷል። እናንተ እስከ አሁን ድረስ እሱንማ ይቅር አልልም ለማለት እግዚአብሔር መንበሩን ሰጣችሁ ሆይ ስልጣን እግዚአብሔርን መጋፋት ነው። የእግዚአብሔርን ሐሳብ የእግዚአብሔርን ፍቅር አለመረዳት ነው ይላቸዋል። ስለዚህ ሐዋርያው ምን አለ? ስለ እናንተ በክርስቶስ ፊት ይቅር ብያለሁ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ልብ አድርጉ፣ ይህ ሰው ፍጹም ወደ እግዚአብሔር ተመልሷል። ይሄ ሰው የንስሐ ልብ አግኝቷል። ይሄ ሰው መንፈሳዊ ኅብረትን ናፍቋል። ይሄ ሰው ምስጢራተ ቤተ ክርስቲያንን ለመቀበል ጓጉቷል። ይሄንን ሰው ቅንዓት በሚመስል ለእግዚአብሔር መቆርቆር በሚመስል ለቤተ ክርስቲያን ክብር መቅናት በሚመስል መንገድ አንቀበለውም ማለት ይሄ ሰው ጨርሶ ወደ ዓለም እንዲገባ በር መክፈት ነው። ጨርሶ ራሱን ለሰይጣን አሳልፎ እንዲሰጥ መንገድ ማሳየት ነው። ስለዚህም እነኚህ የቆሮንቶስ ክርስቲያኖች እነሱ በቤተ ክርስቲያን ሆነው በሰይጣን ተታለዋል። ያ ሰው ደግሞ ከቤተ ክርስቲያን ወጥቶ በእግዚአብሔር መንፈስ ቅዱስ ተመክሯል። ልብ አድርጉ፣ ለካ ወደ ቤተ ክርስቲያን የምንገባው የምንወጣውን በልባችን ነው። በእግራቸው ገብተው በልባቸው ወጥተዋል። ያ ሰው በእግሩ ወጥቷል፣ ግን በልቡ ገብቷል። ስለዚህ ይህንን ሰው እንቀበል፣ በሰይጣን እንዳንታለል ሐሳቡን አንስተውምና። አስቀድሞ በልበልበል ብሎ ጣለው ያንን ሰው። አሁን ከወደቀ በኋላ ደግሞ ወንድሞች ይቅር እንዳይሉት፣ ወንድሞች ለእግዚአብሔር የቀኑ መስሏቸው ልባቸውን ከፍተው እንዳይቀበሉት እያሳደመበት ነው ያ ሰይጣን። የጣለ ሰይጣን መልሶ እንዳንነሳ ይረግጣል፣ የድንጋይ ብርድ ልብስ ይጭንብናል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። አዎ ወገኖቼ፣ የሰይጣንን ሐሳብ እንዳንስት መንፈሳዊ ጥበብ ያስፈልገናል። እልፍ እልፍ እያለን እንሄድ። ሰይጣን በብዙ መንገዶች ሊያገኘን ይፈልጋል። ምክንያቱም እርሱ እንደ ተራበ አንበሳ የሚዞረን ነው። የሚዞረን ክፍተት ሲያገኝብን ለመግባት ነው። ታዲያ ሰይጣን የሚያገኘን በምን መንገድ ነው? ለዚህ የተወሰኑ ነገሮችን እንጠቅሳለን። የመጀመሪያው ኅብረት ስናቆም ነው። ኅብረት ስናቆም ነው። ይሄንን ኦሪት ዘፍጥረት ምዕራፍ 3 ላይ የምንረዳው ነው። ሔዋን ከአዳም ተለይታ ብቻዋን ሳለች፣ ከጸሎት ተለይታ በሥራ ፈትነት ሳለች ሰይጣን በእባብ ሥጋ አድሮ ወደ እርሷ መጣ። ሔዋን ከአዳም ጋር አብራ ሁና ቢሆን ኖሮ አትወድቅም ነበረ። ኅብረት በጣም ወሳኝ ነው። ለምን ስንል እኩል ስለማንደክም፣ እኛ ስንደክም በወንድማችን ጸሎት እንታገዛለን። እኛ ስንሰንፍ በወንድማችን ትጋት እንበረታለን። እዚህ ጋር አንድ እሳት ሲከስም አጠገቡ የተቀጣጠለ እሳት ካለ መልሶ ይቀጣጠላል። ሔዋን ብቻዋን ሳለች ሰይጣን አገኛት። ኅብረት ስናቆም፣ ከመንፈሳዊ አንድነት ስንለይ ሰይጣን ያገኘናል። ልብ አድርጉ፣ ፖሊስ የሚያባረረው አንድን ሰው አስቡ። መሳሪያ ደግኖ የሚያባረረውን አንድን ሰው አስቡ። ሕዝብ መሃል ከተቀላቀለ አይተኩስበትም፣ ብቻውን ከሆነ ግን ተኩሰው ይጥለዋል። በኅብረት መካከል ሳለን አሳዳጁ ሰይጣን አያገኘንም። ብቻችንን ተነጥለን ስንወጣ ግን ኢላማ ውስጥ እንገባለን፣ መጥቶ ይጥለናል። ልብ አድርጉ፣ ኅብረት ማድረግ ወሳኝነቱ እኛ ብንደክም እንኳ በሌሎች ብርታት እንቀጣጠላለን። ስለዚህ ሰይጣን የሚያገኘን ኅብረት ስናቆም ነው። ኅብረት እንድናቆምም በብዙ ይገፋፋናል። ክርስትና በግል ውሳኔ የምቀጥለው እንጂ በኅብረት አይደለም ይለናል። ክርስትና ግን በግል ወስነን በኅብረት የምንፈጽመው ነው። በመንግሥተ ሰማያት እኮ የግል የቤት ቁጥር የለም። በመንግሥተ ሰማያት ያለው ኅብረት ነው፣ አንድ መቅደስ ነው። ዘለዓለም የምንኖረውን ነገር በምድር መለማመድ አለብን። በምድር ያልጀመርነው ነገር በሰማይ አይቀጥልም። ሁለተኛም ሰይጣን የሚያገኘን የሌላውን ስናይ ነው። ይህንን ኦሪት ዘፍጥረት ምዕራፍ 4ን ስናነብ የምንረዳው ነው። አቤልም ቃኤልም ሁለቱም መሥዋዕት አቅርበዋል። በአቤልና በቃኤል መካከል ያለው ልዩነት መሥዋዕት የማቅረብ አይደለም።
መስዋዕት ያቀረቡበት ልቡ ነው ልዩነቱ። ስለዚህ ዛሬም በቤተ ክርስቲያን ሰዎች ያመልካሉ። ልዩነቱ አንዱ በእውነት ያመልካል፣ አንዱ በልማድ ወይም በማስመሰል ያመልካል። ቃየን ፊቱ ጠቆረ፣ ልቡ ተቀየመ፣ በወንድሙ ላይ በቁጣ ተነሳሳ፣ ያለ ምክንያትም ጠላው። እሱ ቅንዓት ይባላል። ያለ ምክንያት ሰውን መጥላት ቅንዓት ይባላል። ቃኤን እግዚአብሔር መስዋዕቴን ለምን አልተቀበለም ብሎ አላሰበም። እግዚአብሔር የአቤልን መስዋዕት ለምን ተቀበለ አለ። ቅንዓት ማለት ለምን አጣው ሳይሆን እገሌ ለምን አገኘ ነው። ስለዚህ ቃኤን እግዚአብሔር ለምን መስዋዕቴን አልተቀበለም ቢል ኖሮ እንደገና ልቡን ይመለከት፣ ንስሐ ይገባ፣ ደግሞ መስዋዕት ያቀርብ፣ ደግሞ ስምረት ያገኝ ነበረ። ነገር ግን ወንድሙን አቤልን ለምን እግዚአብሔር እሱን ተቀበለው? ይሄ ወንድሜ እንዴት ቀድሞኝ በእግዚአብሔር ፊት ሞገስ አገኘ አለ። በዚህ ምክንያት ወንድሙን ገደለው። ልብ አድርጉ፣ ሰይጣን የሚያገኝን አሁንም የሌላውን ስናይ ነው። የሌላውን ነገር በጣም አጥብቀን ማየት የለብንም። ወደ ሰዎች ብቻ አይደለም፣ ወደ ራሳችንም በጣም አትኩረን መመልከት ተገቢ አይደለም። እንቀጥል። ሶስተኛ ምስጢራችንን ስንዘራ ነው። መጽሐፈ መሳፍንት ምዕራፍ 16ን ስናነብ ሰይጣን ሶምሶምን እንዴት እንዳገኘው እንረዳለን። ሶምሶም የእግዚአብሔር ጸጋ የእግዚአብሔር ኃይል የወረደበት ሰው ነበረ። ይሄ ሶምሶም ግን በተሰጠው ጸጋ ከመጠን በላይ ተማመነና ከእስራኤል ግዛት ለቆ ፍልስጤም መኖር ጀመረ። እስራኤላዊት ሳይሆን ደሊላ የተባለች ፍልስጤማዊት አግብቶ አንዲት ጋለሞታ ሴት አግብቶ እሷ ቤት መኖር ጀመረ። ይቺ ሴት ግን ከጠላቶቹ ጋር አብራ ተማክራ የኃይሉን ምስጢር መመርመርና መፈተሽ መቆፈር ጀመረች። እሱም ምስጢሩን ለጠላት ዘራ። በምትዳብሰው በደሊላ የሚገሉት ጠላቶቹ ያዙት። ስለዚህ ሰይጣን መጀመሪያ በእባብ መልክ ይመጣል፣ ከያዘን በኋላ ደግሞ አንበሳ ይሆናል። ሰይጣን ሲመጣ በእባብነት ነው፣ ሲይዘን በአንበሳነት ነው። ሲመጣ ይለሰልሳል፣ ከያዘን በኋላ ይሰብረናል። ሶምሶም ከመጠን በላይ ተማመነ። እኔ ኃይል አለኝ ጸጋ አለኝ ብሎ ከመጠን በላይ ተማመነ። ስለዚህ ስፍራውን ለቀቀ፣ ከማትሆን ሴት ጋር ህብረት አደረገ። የልቡንና የእግዚአብሔርን መንግስት ምስጢር እግዚአብሔርን ለማታምን ሰው መንገር ጀመረ። ከመጠን በላይ ስንተማመን ሰይጣን ያገኘናል። አራተኛ ስራ ስንፈታ ሰይጣን ያገኘናል። ይህንንም በሁለተኛ ሳሙኤል በምዕራፍ 11 ቁጥር 1 እስከ 2 ላይ የምናገኘው ነገር ነው። እስራኤላውያን ዓመታዊ ውጊያ ነበረባቸው። እንዲህ ይላል፣ እንዲህም ሆነ በዓመቱ መለወጫ ነገሥታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱም ጋር ባሪያዎቹን እስራኤልን ሁሉ ሰደደ። ይሄ ሁሉ ተሰዶ እሱ ምን ይሰራል? ባዶ ከተማ ውስጥ ነው የተቀመጠው። ልብ አድርጉ፣ የአሞን ልጆች አገር አጠፉ፣ ረባትንም ከበቡ፣ ዳዊት ግን በኢየሩሳሌም ቀርቶ ነበረ። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉስም ቤት በሰገነት ላይ ተመላለሰ። በሰገነቱ ላይ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበር ይችላል። ከዛ በኋላ አስጠርቶ ከእሷ ጋር አመነዘረ። ልብ አድርጉ፣ የጦር አለቃው ህዝቡ በሙሉ የእግዚአብሔርን ሰልፍ እየተዋጋ ነው ያለው። ዳዊት ግን በከተማው በቤተ መንግስቱ ቀረ። ወደ ማታ ጊዜም ከምንጣፉ ተነሳ፣ ከአልጋው ተነሳ ነው የሚለው። ቀኑን በሙሉ ተኝቶ ነው የዋለው። በጣም የሚደንቅ ነው። ዳዊት ፍጹም ስራ ፈቶናል። የእግዚአብሔር ህዝብ የእግዚአብሔርን ውጊያ እየተዋጋ የጦር መሪ ንጉስ ሆኖ ሳለ እሱ ግን በከተማ ቀርቷል። በዚህ ምክንያት ለዝሙት ተዳረገ። በዚህ ምክንያት የዛችን ሴት ባል ኦርዮንን ገደለ። በዚህ ምክንያት ብዙ ቅጣቶች በህይወቱ በመንግስቱ ላይ መጡ። ስራ ስንፈታ ሰይጣን ያገኘናል። የእግዚአብሔር ህዝብ እያስቀደሰ እየዘመረ ቃለ እግዚአብሔር እየተማረ ወደ እግዚአብሔር ቤት እየገሰገሰ እኛ አልጋችን ላይ እየተገላበጥን የማይሆኑ ነገሮችን ስንነካካ ስናነብ ስናይ የዚያን ጊዜ ሰይጣን ፈተና ያገኘናል። ስራ ፈትነት ሰይጣን የሚገባበት ትልቁ መንገድ ነው። ስራ የፈታ አእምሮ የሰይጣን ወርክሾፕ ነው ይባላል።
አምስተኛ በሰው ስንመካ ሰይጣን ያገኘናል። አንደኛ ዜና ምዕራፍ 21 ቁጥር 1 ላይ የሚደንቅ ቃል አለ። አንደኛ ዜና ምዕራፍ 21 ቁጥር 1 ላይ ምን ይላል? ሰይጣን በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። ዳዊት ለምንድን ነው እስራኤልን ለመቁጠር የታሰበው? ምን ያህል ሰራዊት አለኝ? ጠላት በምስራቅ በሰሜን ቢመጣ እንዴት አድርጌ እመክታለሁ? ብሎ በእግዚአብሔር ላይ የነበረውን ትምክህት የእስራኤል አጥር እግዚአብሔር መሆኑን የእሱ ሞገስ እግዚአብሔር መሆኑን አስቀመጠና በጦር ሰራዊት ብዛት መመካት ፈለገ። ይሄ እረኛው ዳዊት ንጉሥ ሳኦልን እኮ አሸንፎ ነው መንበር ላይ የተቀመጠው። ያንን ሁሉ ረሳ። በሰው እንዲመካ ግን ያደረገው ሰይጣን ነው። ልብ አድርጉ፣ ሰይጣን በሰዎች እንድንመካ ያደርግና ከእግዚአብሔር ይለየናል። በሰዎች መመካት በአፋችን በተግባራችን ብቻ አይደለም፣ በልባችን እንኳ እገሌ እኮ የተፈጠረው ለእኔ ነው ስንል ያ ሰው መንኮታኮት ይጀምራል። ለእኛ ያለው እግዚአብሔር ብቻ ነው። ብዙ ጥሩ ሰዎች አሉ። እነኚህን ጥሩ ሰዎች ግን የሰጠን ያዘጋጀልን እግዚአብሔር ነው። ልንወዳቸው ይገባል እንጂ ለእግዚአብሔር የሚሰጠውን ትምክህት ልንሰጣቸው አይገባም። ሰው ማለት የሸምበቆ ምርኩዝ ነው። የሸምበቆ ምርኩዝ ስትደገፉት ይሰበራል፣ ተሰብሮ ደግሞ አይቀርም፣ ተሰንጥሮ ይወጋል። የተመካንባቸው ሰዎች ሳያሳድዱን፣ ሳያደሙን፣ ሳያቆስሉን፣ በአደባባይ ሳያራቁቱን አይቀሩም። ስድስተኛ ሰይጣን የሚያገኝን ስንደክም ነው። በማቴዎስ ወንጌል በምዕራፍ 4 ላይ ጌታ 40 ቀንና 40 ሌሊት ከጦመ ከጠለየ በኋላ ተራበ። በዚህ ጊዜ ሰይጣን አሁን ተርቧል ልምጣ ብሎ እነኚህን ድንጋዮች በተአምራት እንጀራ እንዲሆኑ እዘዝ አለው። ልክ ረሃቡን ጠብቆ፣ ልክ ማጣታችንን ጠብቆ ጠላት ይመጣል። ልክ ረሃባችንን ጠብቆ ጠላት ይመጣል። ልክ ህመማችንን ጠብቆ እንደ እግዚአብሔር ይወደኛል ትይ የለም ወይ? ይሄ ነገር ለምን ሆነብሽ? እግዚአብሔርን የማያመልኩ ሰዎች እየተሳካላቸው ነው ያለው። እግዚአብሔር ለአንቺ በተአምራት የራቀውን ማቅረብ አይደለም ፈጥሮ መስጠት ሲችል ለምን እንደዚህ ሆነብሽ? ከፍቅር አባት እማትጠብቂውን ነገር እየተቀበልሽ ነው፣ እየተቀበልክ ነው ይላል። ስንደክም ሰይጣን የሚያገኘን ይመስለዋል። ሰባተኛ ስንፎክር በሉቃስ ወንጌል በምዕራፍ 22 ቁጥር 31 ላይ ጌታችን ኢየሱስ ክርስቶስ ለጴጥሮስ አንድ ነገር አመለከተው። በመንፈሳዊው ዓለም ላይ እየተከናወነ ያለውን ነገር ጴጥሮስ አልገባውም። እንዲሁ ብቻ እግሩ እንዳመራለት ይጓዛል። ጌታ እንዲህ አለው፣ ጌታም ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስለ አንተ አማለድሁ። አንተም በተመለስክ ጊዜ ወንድሞችህን አጽና አለው። የሚደንቅ ነው። ሰይጣን እንደ ስንዴ ሊያበጥረው ለመነ፣ እባክህ ዛሬን ተውልኝ ጴጥሮስን አለ። ጌታ ግን ከለከለው። ልብ አድርጉ፣ ጌታ ጣልቃ ባይገባ ኖሮ ጴጥሮስ ክዶ ይቀር ነበረ። ጴጥሮስን ለዚህ የዳረገው ነገር ምንድን ነው ስንል ፉከራ ነው። እኔ አልክድህም አለ። ጥሩ ነው፣ ሌሎቹ ቢክድሁ እንኳ እኔ አልክድህም አለ። ውጤቱ ግን ሌሎቹ አልካዱም፣ ጴጥሮስ ካደ። ቀድሞ የሚወድቁ የፎከሩ ናቸው። ስለዚህ መፎከርን በጸሎት ልንተካው ይገባናል። ጥሩ ሰይጣን በእነኚህ መንገዶች ያገኘናል ካልን አሁንም ሰይጣን የሚፈትነን በምንድን ነው? የመጀመሪያ ቃሉን እንድንጠራጠር በማድረግ ነው። ሔዋንን ያላት ነገር ትሞታላችሁ ያለውን የእግዚአብሔርን ቃል ውሸት ነው አለ። አትሞቱም ያለውን የራሱን ደግሞ አጉል ተስፋ እውነት አድርጎ አቀረበ። ስለዚህ ሔዋን የእግዚአብሔርን ቃል ለማመን ተቸገረች። ምክንያቱም የእግዚአብሔር ቃል ትሞታላችሁ ነው የሚለው፣ ይሄ ደግሞ አትሞቱም ነው። የሰይጣን ቃሎች ለጆሮ ይመቻሉ፣ እውነት ግን ላይሆኑ ይችላሉ። ቃሉን ስንጠራጠር ለሰይጣን ፈተና ተዳርገናል ማለት ነው። ሰይጣን ቃሉን እንድንጠራጠር ያደርገናል። የእግዚአብሔር ቃል ግን በዘመናት እውነት ነው። ሁለተኛ ሰይጣን በቅንዓት ይፈትነናል። በወንድሞች ላይ በእህቶች ላይ እንድንቀና በአለባበሳቸው፣ በአነጋገራቸው፣ በአሰባበካቸው፣ በአገልግሎታቸው፣ በሩጫቸው፣ በራእያቸው፣ በተቀባይነታቸው፣ በመወደዳቸው፣ በሞገሳቸው እንድንቀና ያደርገናል።
መልካም ቅናት አለ። ምን ነው እንደሱ ባደረገኝ የሚያሰኝ። ይሄ ቅናት ያጸልያል፣ ያተጋል። ክፉ ቅናት ደግሞ አለ። ይሄን ሰውዬ ካላጠፋው እኔ አልጎላም የሚል፣ እኔ አልደምቅም የሚል ክፉ ቅናት አለ። ሶስተኛ ሰይጣን የሚፈትነው አሁንም በስጋዊ ምኞት ነው። በስጋዊ ምኞት ሶምሶን እንዴት እንደተፈተነ አይተናል። ከልክ በላይ ተማመነ። ጸጋ በዝቶላችሁ ሊሆን ይችላል። ከልክ በላይ መተማመን ግን እንደ ሶምሶን ይጥላል። ኋላ የጠላት አሽከር ያደርጋል። ከመጠን በላይ መተማመን፣ እኔማ ልወድቅ አልችልም፣ እኔማ ልሰናከላል፣ እኔንማ ሊያገኘኝ አይችልም የሚሉ አጉል ትምክህቶች፣ ከመጠን በላይ የሆኑ በራስ መተማመኖች ለሰይጣን ፈተና ይዳርጉናል። ስንፍና ሌላው። ዳዊት እምንጣፉ ላይ ቀኑን ሙሉ ሲገላበጥ ውሎ ምሽት ላይ እኮ ነው ወደ ሰርክ ደግሞ የወጣው። ቀኑን በሙሉ ሰው እንዴት አልጋ ላይ ይውላል? ይሄ ስንፍና ነው ወገኖቼ። ብርሃንና ጨለማ ትግል ሳያደርጉ ማልደን መነሳት አለብን። ይሄ በርትተን ጉልበት አግኝተን ለማዋል እንኳ ይረዳናል። አርፍደን ስንነሳ ቀኑን በሙሉ ሰውነታችን ይዝልብናል። ነቅተን ወፎች ሲንጫጩ እነርሱ እንኳ ሲያመሰግኑ ከነሱ ይልቅ የተደረገልን ከነሱ ይልቅ ከብረን የተፈጠርን እኛ ነቅተን እግዚአብሔርን ማመስገን ይገባናል። በማለዳ የሚነሱ ሰዎች በጉልበት መዋል ይችላሉ። የእኛ ነገር ግን የሚገርም ነው። እግዚአብሔር ተኙ ብሎ መብራት ፀሐይ ሲያጠፋ እኛ አብርተን እንቀመጣለን፣ ሌሊቱን እናጋምሳለን። እግዚአብሔር ነጋ ተነሱ ሲል ደግሞ እኛ እንተኛለን። ይሄ በእውነት ተገቢ አይደለም። ስንፍና። የእግዚአብሔር ሕዝብ እየጸለየ እያገለገለ እየሮጠ ለቤቱ ስራ እየተጋ እኛ በስንፍና መቀመጥ ለሰይጣን ፈተና ይዳርጋል። አሁንም እምነትን በማስጣል ዳዊት በእግዚአብሔር ላይ የነበረው እምነት፣ አቤቱ ጉልበቴ ሆይ እወድሃለሁ ብሎ የዘመረው ዳዊት አሁን ሰራዊቴን ቁጠሩልኝ ምን ያህል አለኝ አለ። በእግዚአብሔር ላይ ያለን እምነት በማስጣል ብዙ ክርስቲያኖች ጊዜው በጣም ክፉ ስለሆነ እንደው ትንሽ የጦር መሳሪያስ ብንይዝስ እንደው ሽጉጥ ብንታጠቅስ ይላሉ። በእግዚአብሔር ላይ ያለንን መታመን እንድንጥል ሰይጣን ይታገለናል። ስለዚህ መንቃት ያስፈልገናል። ስድስተኛ ዓላማችንን በማስጣል ጌታ 40 ቀንና 40 ሌሊት ጾመ፣ ጸለየ። ከዛ በኋላ ግን ጠላት ልክ መራቡን ሲያይ አሁን ነው የማገኘው አለ። ጌታ ግን አሳፈረው፣ አሳፈረልን ለእኛ አርአያ ሆነን። አሁንም ሰይጣን ረሃባችንን፣ ማጣታችንን፣ ችግሮቻችንን፣ የኑሮ ክፍተቶቻችንን በማየት ሲመጣ ሰይጣንን እግዚአብሔር ይገስጽ እንለው ይገባል። ሰባተኛ ጸሎትን በማስተው ሰይጣን ይፈትነናል። ጴጥሮስ ፎከረ። ከፉከራ በኋላ የምታውቁት ነው፣ ሰይፍ መምዘዝ ነው። ጴጥሮስ ቢጸልይ ኖሮ ከጸሎት በኋላ ከጌታ ጋር መቆም ነበረ። ስለዚህ ፎከረ፣ ከፉከራ በኋላ ሰይፉን መዘዘ። ቢጸልይ ኖሮ ከጌታ ጋር በእምነት ይቆም ነበረ። የጌታ የመከራው አጽናኝ ለመሆን ይበቃ ነበር። እስከ እግረ መስቀሉ ስር ደርሶ ምናልባትም እመቤታችን ቅድስት ድንግል ማርያምን እናት ሁና ትሰጠው ነበረ። እመቤታችን ቅድስት ድንግል ማርያም እናት ሁና ትሰጠው ነበረ። ዮሐንስ በመጽናቱ ግን ይህንን ትልቅ በረከት አገኘ። ጥሩ። ሰይጣንን የምናሸነፈው ታዲያ በምንድን ነው? የመጀመሪያ ቃሉን በማመን ነው። ጌታ ከሰይጣን ጋር በተነጋገረ ጊዜ በሰይጣን ሲፈተን እንዲህ ተብሎ ተጽፏል በማለት ድል ነሳው። ጌታ ድል የነሳው በተጻፈው ቃል ነው። እኛ የተጻፈውን ቃል እንንቀዋለን። ጌታ አዲስ ቃል ቢናገር ለእኛ ይጠቅመን ነበረ። ነገር ግን ተጽፏል በማለት በተጻፈው ቃል ሰይጣንን ድል ነሳ። ሐዋርያውም የመንፈስን ሰይፍ ያዙ ይላል። በኤፌሶን ምዕራፍ 6 ላይ ስለ መንፈሳዊ ውጊያ ይናገራል። ከማን ጋር እንደምንዋጋ ይናገራል። ስለ መከላከያና ስለ ማጥቂያ መሳሪያ ይናገራል። የመከላከያ መሳሪያዎች ብዙ ናቸው። የራስ ቁር አለ፣ ጥሩር አለ፣ ገንባሌ አለ። ብዙ የራስ ጥሩ፣ ገንባሌው፣ ጫማው፣ ጋሻው፣ እነኚህ ሁሉ መከላከያዎች ናቸው። ማጥቂያው ግን አንድ ነው። እሱም የእግዚአብሔር ቃል ነው። ሰይፍ ተብሏል። የማጥቂያ መሳሪያው አንድ ነው፣ የእግዚአብሔር ቃል። ሰይጣንን የምናሸንፈው በምንድን ነው ካልን በቃሉ ነው። ሁለተኛ ራሳችንን በማየት ነው። ሰይጣን ለዘመናት የገነባውን የኃጢአት ግንብ በቅጽበት ንስሐ እናፈርሰዋለን። ስለዚህ ሰይጣን ንስሐን አይወድም።
ራሳችንን በጣም ስናይ ጠላት እንድል እየነሳ እንመጣለን። ሶስተኛም በጥንቃቄ ነው። አንዳንድ ጊዜ መሸሽ በጣም ጥሩ ነው። መጠንቀቅ በጣም ጥሩ ነው። ከአንዳንድ የፈተና ቦታዎች መራቅ በጣም ጥሩ ነው። አለማመን ሳይሆን መሸሽም እምነት ነው። ዮሴፍ ያቺ የጲጥፋራ ሚስት ለዝሙት በጋበዘችው ጊዜ ልብሱን በያዘችው ጊዜ ልብሱን ጥሎ ሮጠ ሸሸ። አራተኛ ሰይጣን የምናሸንፈው በህብረት ነው፣ ብቻ ባለመሆን ነው። ስለዚህ መንፈሳዊ ህብረት ያስፈልጋል። ከአባቶች ጋር መገናኘት፣ ከወንድሞች ጋር መገናኘት ያስፈልጋል። በእግዚአብሔር ብቻ በመመካት አሁንም ሰይጣን እናሸንፋለን። ትምክህታችንን በእግዚአብሔር ብቻ በማድረግ ሰይጣንን እናሸንፈዋለን። በቆራጥነት ከዓላማዬ ዞር አልልም። ዓላማዬ ምን እንደሚያስከፍለኝ አላውቅም፣ ግን የሚያስከፍለኝን ዋጋ አቀበላለሁ ብሎ መጽናት ሰይጣንን ያሸንፈዋል። ሌላው ሰባተኛ በጸሎት በመትጋት እግዚአብሔር ፈተናውን እንዲያቀል የመውጫውን መንገድ እንዲያሳይ ኃይልን ድልን እንዲያለብሰን ጸሎት በጣም ወሳኝ ነገር ነው። በእነዚህ መንገዶች ጠላታችንን ድል እንነሳለን። አዎ በሰይጣን እንዳንታለል በሚመስሉ ነገሮች፣ ሽንገላ በሞላባቸው ነገሮች ጠላት እንዳያታልለን መጠንቀቅ ያስፈልጋል። እኛ ጠላትን ሰይፍ መዞ ጠላትን ዱላ ቆርጦ እንጠብቀዋለን። እሱ ግን አታላይ ነው፣ ሸንጋይ ነው። መንፈሳዊ በሚመስሉ ነገሮች፣ እውነት በሚመስሉ ነገሮች፣ በተቀባቡ ነገሮች እንዳያታልለን መጠንቀቅ ያስፈልጋል። ይልቁንም ደግሞ በወደቁ ወንድሞቻችን ላይ ለእግዚአብሔር የቀናን እየመሰለን እንዳንጨክንባቸው፣ እንዳንገፋቸው ሰይጣን በዚህ በኩል እንዳያሰለጥነን መጠንቀቅ ያስፈልጋል። ምክንያቱም የሚገስጽ እግዚአብሔር ይቅር የሚል እግዚአብሔር ነው። የሚቀጣ እግዚአብሔር እንደገና ደግሞ የሚያባብል እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሁሉ ጌታ፣ የሁሉ አምላክ፣ የሁሉ ብርሃን ሆይ እናመሰግንሃለን ስለሰጠህን ስለዚህ ጊዜ፣ በጎ ስለሆነው ስለአንተ በረከት በሰማይ በምድር ክብር ምስጋና ለአንተ ይሁንልህ። እንደ ቸርነትህ እንደ ምሕረትህ ታላቅነት ደግሞ የጠላትን ሐሳብ እንድናውቅ እንድናስተውለው መንፈሳዊ መብራትንና መንፈሳዊ መገለጥን ስለላክልን እናመሰግንሃለን። በሕይወታችን ጌታ እግዚአብሔር ሆይ ሳናቀው በተታለልንበት ነገር ሁሉ መንቃትን ስጠን። ፍቅር የሚመስሉ ነገሮች ፍቅር ያልሆኑ ነገሮች፣ ቸርነት የሚመስሉ ነገሮች ቸርነት ያልሆኑ ነገሮች፣ ጌታ እግዚአብሔር ሆይ አንተ የማትከብርባቸው ምንጫቸው የደፈረሱ ነገሮች፣ ወራጃቸው ግን መልካም ለመምሰል የሚሞክሩ ነገሮችን ሁሉ ከሕይወታችን ከኑሯችን ከአገልግሎታችን ሁሉ አቤቱ አርቅልን። ጌታ ሆይ በሰይጣን እንዳንታለል በአንተ ምክር ዕለት ዕለት መደገፍን ለባሪያዎችን ስጠን። በመንፈሳዊ እውቀትና ማስተዋል በመንፈስ ቅዱስ ምክር ማሳድገን። ስላስተማርከን ስለምታስተምረን እናመሰግንሃለን። ቀሪው ሰዓታችንን ዘመናችንን ሁሉ አቤቱ በመባረክ ባርክልን። የአንተ የሆነው ጸጋ በረከት አይነስብን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን።